የአርብቶ አደሮች በዓል የሚባል ቀን ተቆርጦለት ከትንሽ የሶማሌ ክልል ፊልቱ ከመትባል ቀበሌ ጀምሮ እዚህ ደረጃ የደረሰ የበዓል ዝግጅት ነው ሲካሄድ የነበረው። ከዚህ በፊት በየክልሉ ነው ሴረሞኒው ሲዘጋጅ የነበረው። ህዝቡን ለማስተናገድ ለሚመጣው ሰው የሚሆን መሰረተ ልማት መገንባት የከተሞችን መነቃቃትን ማዕከል ያደረገ ባደረገ መንገድ በሰዓቱ ይጠይቀን የነበረው አመራር እሱ ስለሆነ በዛ መንገድ ይሄ በዓል ሲዘጋጅ ቆይቷል። ከበዓልነት ባለፈ ደግሞ የአገሪቱ አመራር ከማህበረሰብ ክፍል ከአርብቶ አደር ማህበረሰብ ተወካዮች ጋራ ውይይት ያደርግ ነበር። የሚሰማቸውን ስሜት እንዲገልጹ ጥያቄዎች ካሏቸው በቀጥታ ለአመራሩ እንዲያቀርቡ ይደረግ ነበርና በነዛ ጥያቄዎች መሰረት ተደርጎ የፖሊሲ ጥያቄዎች ነበሯቸው፣ የገበያ የተለያዩ ጉዳዮች ጥያቄዎች ነበሯቸው። ከእውቅና ጀምሮ አይደንቲቲውን እውቅና ከመስጠት ጀምሮ ጥያቄዎች ነበሩ። እነዛን ጥያቄዎች ኢንተርቴን እያደረገ ይሄ በዓል እዚህ ደረጃ ደርሷል ማለት ነው። ፈርስት ኦፍ ኢትስ ካይንድ በሚል ነው እንግዲህ በጣም ብዙ ከሌላ ሀገር የመጡ አካላት ሲገልጹት የነበረውና በጣም ጥሩ ጉዳዮች ደግሞ የጋራ የሆኑ ቻሌንጆች ላይም ውይይቶች ተደርገዋል። የገበያ፣ የገንዘብ፣ የፋይናንስ አክሰስ፣ ብድር እንዴት ነው ለሚንቀሳቀስ ማህበረሰብ እንግዲህ ቁጭ ላለ ለከተማ ሰው ወይ ለገበሬ መስጠት የተለመደውን በፖሊሲ የደገፍናቸው በህግ የመለስናቸው ጉዳዮች ወደ ተግባር ለማስገባት ምን ያህል እንፈተናለን የሚለውን አገራት እንዴት እያደረጉት ነው፣ እሱን ኡጋንዳ ምን እያደረገች ነው፣ ኬንያ እንዴት ነው የምትሰራው፣ ሌሎችም ሳውዝ ሱዳንም ሌሎችም ጋር ያለ የሆነ ነገር አይጠፋም። እኛም ደግሞ የምናጋራው በጣም ብዙ የልምድ ልናካፍልበት የምንችለው ብዙ ነገር አለ። ትናንትና ክቡር ጠቅላይ ሚኒስትራችን ከተሸለሙበት የስንዴ ኢኒሽቲቭ ጀምሮ በጣም ብዙ ለእነሱ የምናስተምራቸው ነገር አለ፣ ከእነሱም ብዙ የምንማረው ነገር አለ። ስለዚህ ይሄ መድረክና እንደዚህ አይነት ፕላትፎርም ያስፈልጋል፣ ለወደፊት መለመድ ያለበት ነው ብሎ ወደ አፍሪካ ማደግ ያለበት ነው፣ ግሎባሊ መታየት ያለበት ነገር ነው እና ይሄ እኛ ብንጀምረው ደግሞ ይመጥነናል በሚል የተጀመረ ኢኒሽቲቭ ነውና አላማው ይሄ ነው። ውሃን፣ አርብቶ አደርንና መሬትን የሚያገናኝ ሚኒስትሪ ምንድነው? አካባቢዎቹ በውሃ የታደሉ ናቸው። በከርሰ ምድርም በገጸ ምድርም በእንስሳት ሀብት የታደሉ ናቸው። በሌሎች ከመሬት ውስጥ ያለውን ትተን እንደውም በመሬቱ ላይ ያለውን እንኳን ብታይ ህዝቡም መሬቱም ውሃውም በጣም በሪሶርስ የተትረፈረፈ አካባቢ፣ ነገር ግን ደግሞ በችግር የሚገለጽ አካባቢ ነው እና የነበረው ይሄ ፕሮፐርሊ ባለመጠቀማችን መዋቅራዊ ችግሮች አሉ። እነዚህ ችግሮች መፈታት አለባቸው። እኛን የሚወክል በእነዚህ አካባቢዎች ላይ ባለቤት ሆኖ የሚሰሩትን ስራዎች የሚመራ ሚኒስትሪ ያስፈልገናል የሚል ጥያቄ ነበራቸው። ስለዚህ ይህን ጥያቄ ግን እንዲሁ ዝም ብሎ አርብቶ አደር በሚል ሳይሆን ከሚፈልጉት የልማት ሁኔታ ጋር አስተሳስሮ በተለይ ውሃን ማዕከል ያደረገ ውሃን እንደ መግቢያ ያደረገ ልማት በእነዚህ አካባቢዎች ቢሰራ አሁናዊ የእነዚህ አካባቢዎች ጥያቄ አየር ንብረት ለውጥ ምክንያት ውሃ ነው። ሁለተኛውም ውሃ ነው፣ ሶስተኛውም ውሃ ነው። ምክንያቱም በድርቅ ምክንያት አንዳንዴም በጎርፍ ምክንያት አንዳንዴ በጎርፍ ይመታሉ፣ አንዳንዴ በድርቅ ሲመቱ እናያለን። ይሄ እንግዲህ ስለዚህ ይሄ ውሃ መያዝ አለበት ማለት ነው። ሲያንሰን ለመጠቀም ሲበዛ ደግሞ ራሳችን ለመከላከል ያስፈልጋል። ይሄ ማለት መስኖ ማለት ነው እንግዲህ ውሃዎቻችንን በየቦታው ማቆር ማለት ነው። ስለዚህ ይሄን የውሃ ማቆርን ሞደርናይዝ አድርገን በደንብ በትኩረት እንድንሰራ እና ይሄ ውሃ ደግሞ ለማህበረሰቡ ጥቅም ላይ እንዲውል ሲቸገር እንዲጠቀምበት፣ ሲበዛ ደግሞ ከጎርፍ ለመከላከል እንዲረዳ ተደርጎ የተመሰረተ ሚኒስቴር መስሪያ ቤት ነው። ስለዚህ ይሄ ሚኒስቴር መስሪያ ቤት እነዚህን የውሃ ልማት ስራዎችን ከማህበረሰቡና ከክልሎቹ ጋር ሆኖ እየሰራ ነው ያለው። በአሁኑ ሰዓት ኢትዮጵያ እንደ ፖሊሲ አቅጣጫ ያስቀመጠቻቸው ብዝሃ ዘርፍ ኢኮኖሚ ሴክተሮች አሉ። ግብርና፣ ኢንዱስትሪ፣ አይሲቲ፣ ቱሪዝም፣ ማዕድን፣ እነዚህ ነገሮችን በሙሉ በእነዚህ አካባቢዎች እናገኛቸዋለን ማለት ነው። ተፈጥሮ ሀብቱ አለ፣ ሰው አለ። ዲጂታላይዝ ለማድረግ ደግሞ አርብቶ አደር በጣም ፈጣን ነው ስለሚንቀሳቀስ ዲጂታላይዜሽኑ ከማንም በላይ ያስፈልገዋል። ስለዚህ በዚህ አካባቢ ላይ ለአይሲቲ ያስቀመጥነውን አቅጣጫ ማሳካት እንችላለን። ለምሳሌ ቅድም ሲባል እንደሰማ ነው በዲጂታል መንገድ ከተደረጉ ግብይቶች አንደኛ ደረጃውን የያዘው ሶማሌ ክልል ነው ተብሎ። ስለዚህ የባንኮች መስፋፋት እጥረት፣ ባንኮች ተደራሽነት እጥረት ስላለ ዲጂታል መኒ ዝውውሩ በጣም ጠቅሞታል ማለት ነው፣ ችግሩን ፈቶለታል ማለት ነው። ስለዚህ ከሁሉም የሀገራችን ክፍሎች ቀድሞ መሳካት ይችላል ማለት ነው። በእነዚያ ፍላጎቱ አለ ማለት ነው፣ ዲማንዱ አለ ማለት ነው። የምናመርተው ምርት ገበያ ማግኘት አለበት። ገበያው ደግሞ ወደ ማዕከላዊ ገበያ የሚቀርበው ብቻ ሳይሆን ለባህር በር ቅርብ፣ ለጎረቤት ሀገራት ቅርብ አካባቢዎችን ስለሆኑ መሰረተ ልማት ዝርጋታው ከተጠናከረ ፕሮዳክቲቪቲው ከጨመረ
ምርቱ የሚተርፈው ምርት ኤክስፖርት መደረግ አለበት ስለዚህ ይሄን ለማድረግ ቀጠናዊ ትስስር ያስፈልጋል ተብሎ ንግድና ቀጠናዊ ትስስር መስሪያ ቤት አለ ሚኒስትር መስሪያ ቤት አለ ይሄን ለማሳለጥ እነዚህ ማህበረሰቦች መንገድም መሳሪያም ናቸው ማለት ነው ስለዚህ በእነዚህ አካባቢዎች ላይ የምንሰራው ስራ የሀገራችንን በርካታዎቹን የልማት አቅጣጫዎች በፍጥነት ለማሳካት እድል ይሰጠናል ሶ ይሄን ስናደርግ በባህላዊ መንገድ የነበረውን የማህበረሰብ ትስስር እንደ ኢንፑት እንደ ግብአት ወስደን እነዚህ ማህበረሰቦች ያላቸውን ባህላዊ ትስስር የቋንቋው የባህሉ የእምነቱ ትስስር ወንድም ህዝቦች ናቸው እህታማቾች ናቸው በየአካባቢው ያሉትና በእነዚህ ማህበረሰቦች ተጠቅመን የኢኮኖሚ ትስስሩ ላይ ደግሞ بنሰራ ተጠቃሚ ያደረግናቸው ደግሞ بنሄድ በርካታ ሚነሱ ነገሮች ከጋራ ተጠቃሚነት አንጻር እየታዩ በሚመጡበት ጊዜ ትልቁን ፒክቸር ትልቁን አላማ ያያየን እንድናሳካ ይሄ የኢስት አፍሪካ የምስራቅ አፍሪካ ፓስቶራሊስቶች ወይም አርብቶ አደሮች ኤክስፖ ያስፈልገናል የሚተዋወቁበት አንዱ ከሌላው የሚማርበት ችግርም ካለ የጋራ ነው በእነዚህ አካባቢዎች እጣፈንታችን የተሳሰረ ነው አንደኛ ራሳችን እንጠቀማለን ሁለተኛ ከጎረቤቶቻችን ጋራ በጋራ እናድጋለን ከቱ ብቻችን ማደጋችን ትርጉም የለውም ለማደግ ደግሞ የሚያስፈልጉን በርካታ ነገሮች አሉ ከባህር በር ጀምሮ ከገበያ ትስስር ያስፈልገናል እኛ ጋር የተተረፈረፈ ምርት ለነሱ መድረስ አለበት ለምን ከአውስትራሊያ ያመጣሉ ለምን ከብራዚል ያመጣሉ ከኛ መውሰድ የሚችሉት በርካታ ምርት አለ ስለዚህ ከብቶቻችን እየተነዱ በእግር ከሚሄዱ ወደ እንስሳት ተዋጽኦ ፕሮሰሲንግ ተቀይረው ወደ ኢንዱስትሪ ገብተው የኢንዱስትሪ ውጤት ሆነው ለአካባቢያችን እስከ ሚድል ኢስት ድረስ እስከ አረብ ሀገራት ድረስ ኤክስፖርት ማድረግ እንችላለን ስለዚህ ይሄን ለማሳካት የነዚህ ማህበረሰቦች ላይ ምን ሰራው ያስቀመጥነው አቅጣጫ ትክክልም ስለሆነ ተስስሩን ፈጥነን ማሳካት አለም ሁለተኛ በመሬት ስፋትም ይሁን በህዝብ ብዛት ከበርካታዎቹ ያገራ ጎረቤት ሀገራቻችን በላይ ቁጥር ነው ያለን የማህበረሰብ ቁጥር ነው ያለው የአርብቶ አደር ማህበረሰብ በግመልም በከብትም በመናየው ቁጥሩ በጣም ትልቅ ነው እዚህ ያለው ስለዚህ ይሄ ቁጥር ከቁጥር ማለፍ አለበት ከቁጥሩም በላይ ነው አሴት ነው የኑሮ ዘይቤው ራሱ እንደ ሀገር ለኛ የኢኮኖሚ ምንጭ ነው የሚለውን ወስደን ይሄንን ግን በተግባር ማሳየት አለብን እነሱ ተጠቅመው ጎረቤቶቻችንንም ተጠቅመን እኛም ደግሞ ከነሱ ምንፈልገውን ምንቀበልበት በተለይ ደግሞ ይሄ አብሮ ማደግ አብሮ መበልጸግ የሚለውን ደግሞ እዛው ሳለን እናሳካበት እድል ይኖረናል በሚል ይሄን አላማ ለማሳካትና የመጀመሪያ ደግሞ እኛም ሆነ አለብን ብለን ያው እንደ ሰው ዘር መገኛም ነገሮችን ቀድሞ መስራት ለኢትዮጵያ ዲዘርቭ ታደርጋለች እንደሱ አይነት ነገርና ሰው እንደ አሰባሳቢ ማንነታችንን በተግባር ማሳየት አለብን ሰው ከኢጋድ ሜምበር አገራት እዚህ መተው ከኛ ጋራ በተግባር ተደምረን ይሄ አርብቶ አደርነት በራሱ የመደመር ውጤትም ነው እንግዲህ የሰው ልጅና የእንስሳት መደመር መስተጋብር ነው የሌሎችም ተፈጥሮ ጋራ ተስማምቶ የመኖር የኑሮ ዘይቤ ነው አይደለም ስለዚህ ይሄንን በተግባር ደግሞ ካሉን ጎረቤቶቻችን ጋራ የጣፈንታችን የተሳሰረ መሆኑን ተማምነን አሁን ኢንፎርማሊ እናደርገውን ተስስ እንትን ግንኙነት ፎርማል ደግሞ አድርገነው ወደ ኢኮኖሚ ደግሞ ቀይረነው ብናየው ይሻላል በሚል ነው እነዚህ አካባቢዎች በታሪክ አጋጣሚ ከመሰረተ ልማት ፍትሃዊ ተደራሽነት አልነበረባቸውም ለምሳሌ አንድ ጫፍ ላይ ያለ ፕሮዳክት ወደ መሃል ለማምጣት የሚያስፈልጉ የመንገድ መሰረተ ልማት አለ ኤርፖርቶች አሉን ቄራዎች እነዚህ የተለያዩ ነገሮች ያስፈልጋሉና በዛ ምክንያት የገበያ ትስስሩ እንትን አይደለም ያን ያክል ያው የምንፈልገውን ሁሉ ወደ ገበያ የማምጣት እንትናችን ገና ነው ማለት ነው ስራ እየተሰራበት ነው የሚገኝ በጣም በርካታ የመንገድ ፕሮጀክቶች በእነዚህ አካባቢዎች ይሰራሉ እየተሰሩ ነው ያሉት ክልሎቹን ከክልሎች የሚያገናኙ ክልሎቹን ከውጭ ሀገራት ጋር የሚያገናኙ ክሮስ ቦርደር የሆኑ መንገዶች ከቦረና እስከ ከዚህ ከመሃል ሀገር እስከ ኬንያ ከመሃል ሀገር እስከ ሶማሌ ጠረፍ ድረስ ወደ ጅቡቲ ያው ጅቡቲ በብዙ መንገድ ከኛ ጋር የተሳሰረች ሀገር ነች ሌሎችም እንደዛው በሳውዝ ሱዳን በኩልም ፍላጎቱ እንደዛው እየመጣ ነው ያለው ስለዚህ እነዚህ ነገሮች የገበያ በተለይ መሰረተ ልማት ያስፈልጋል ከመሰረተ ልማት ቀጥሎ ማርኬት ያስፈልጋል በአቅራቢያ የሚገኝ ሁለተኛ የግል ዘርፍ ለዚህ ያለውን እይታ አስተካክሎ ይሄ ኢንቨስትመንት ኤሪያ መሆኑን ደግሞ ማሳመን መስራት አለብን ቄራ ላይ የሚሰራ የግል ዘርፍ ያስፈልገናል አርብቶ አደር አይሰራውም ይሄንን መንግስትም ብቻውን ሊሰራው አይችልም ስለዚህ ሁላችንም ሚናችንን ለይተን የሚኒስትር መስሪያ ቤቱ ደግሞ በዚህ አካባቢ ያሉ ጥያቄዎችን ለመንግስት በፖሊሲ የሚፈታ በፖሊሲ እንዲፈታ
بتنينش مماري عم يفتاو سو من استكاكلنا ينورو زيبون اندرستاند كالا مادرك دمو ميمتو عنداند قدم سيناسو ينبرو إشوة جالونا نزيين بمولو نيا كاربطة درو يتكبلن كاربطة دركابي يامرارنا منغسي يتكبلن باقر درجة متايتي على باتشو يه بوليسينا يه هج معاك أفوش سيزاقاجو لسو إمبوتي ميونو نغروتشن يا كاربن اندا دلينو معالتنا من ناقرق የልማት አጋሮች ነበሩ ወርል ባንክ እንግዲህ ትልቁ የልማት አጋራችን ነው እዚህ ሀገር ላይ ከ18 ቢሊዮን ዶላር በላይ ኢንቨስትመንት አለው ኢትዮጵያ ውስጥ ወርል ባንክ የዓለም ባንክ ማለት ነው የዓለም የእርሻ ድርጅት ለክብር ጠቅላይ ሚኒስትራችን የክብር ሽልማት ተናንተ ያበረከተው ድርጅት ተወካይም ነበሩ ይሄ ድርጅት ማለት በጣም ብዙ በቴክኒካሊ አገሪቷን እየደገፈ ያለ ድርጅት ነው በእርሻ ላይ በተለይ እየደገፈ ያለ ድርጅት ስለሆነ እና ትልቁ በዩኤን ኤጀንሲ ውስጥ UN agency ከሚባሉ ድርጅቶች ውስጥ ትልቁን እግር ኢትዮጵያ ውስጥ ያለው ድርጅት ነው። በአገራችንና በአጠቃላይ ያለው ነገር እግር በእግር እንደሚከታተል ከትናንትናው ሽልማት እንግዲህ ሰምተናል ማለት ነው። ሁለተኛው የመንግስት ተቋማት በተለይ ደግሞ የብድር ጥያቄ ያለ አሰራር ስርዓቱ ቢፈቀድም ተግባራዊ ለማድረግ ያሉ መንገራገጮችን በተለይ የልማት ባንክ የኢትዮጵያ ልማት ባንክ በምን መንገድ ለመፍታት አስቧል የሚለውን ለነዚህ እዚህ ለነበሩ ተወካዮቻቸው አዳ ተደራሽ እንግዲህ እውቀት ጋፕም ስላለ ማለት እንደ መንግስት አቅጣጫዎቹ አዳዲስ ስለሆኑ ሳቢዎቹ አዳዲስ ስለሆኑ ማህበረሰቡ ጋር ገና አልደረሰም ስለዚህ የአዌርነስ ክሪኤሽን ስራም ጭምር ነው ስንዘራይ ነበር ነው በሌላ በኩል ደግሞ በዚህ በጉምሩክና ኮንትሮባንድ ዙሪያ የሚነሱ ነገሮች አሉ እኛን የህግ ማዕቀፍ አለ እንደ ዓለም ማዕቀፍ ስምምነቶች ላይ የፈረምናቸው ስምምነቶች አሉ ስለዚህ እነዚህን ባላንስ አድርገን የማህበረሰቡን የኑሮ ዘይቤ ደግሞ ማዕከል ያደረገ እነሱንም ጉዳት ላይ የሚጥል ሳይሆን እንደ ሀገር ከዚህ ማግኘት ያለብንን መህራዊ ጥቅም ያገኛል ማህበረሰባችንንም እየጠቀምን መስራት የምንችልባቸው ፍሬምወርኮች ያስፈልጉናል የሚለውን ነገር ደግሞ እንደ ሀገር ያለንን ፍሬምወርክ እና ያሰራር ስርዓት ከግምሩክ ኮሚሽን የመጣው ምክትል ኮሚሽነር እንዲያስረዳ ነው ያደረግነው በአጠቃላይ ግን ይሄን ፕራክቲስ እናረግ መሬት ላይ ያለው ነባሪ ሁኔታ ምን እንደሚመስል ደግሞ ከሶማሌ ክልል ፕሬዝዳንት ሰምተናል ማለት ነው። ስለዚህ እነዚህ ነገሮች ማስተራቅ እንችላለን ማንችለው ነገር አይደለም። እኛንን ያመጣናቸው አሁንም በሚያዋጣ መንገድ የሀገራችንን ክብር እና ጥቅም ባስከበረ መንገድ ግን ደግሞ የሀገር ክብር የሀገር ጥቅም ማለት የማህበረሰቡ ተጠቃሚነት ነው የሚጀምረው ከሰው ነው የሚጀምረው አይደለም ሰው ነው መስራው ሰው ተኩር ስራ ነው መስራት ያለብን። ስለዚህ የሚነሱ ነገሮች ካሉና እነተም የተግባር በየተግባር ፈተና ከሆኑ ለምን አንፈታቸው ለምን በደንብ አንወያየም ያላየናቸው አንግሎች ካሉ ለምን አናየም በተለየ አቅጣጫ መታየት ያለበት ነገር ካለ መታየት አለበት በተግባር ፈተና ላይ መሆናቸው ነው እንግዲህ ሲንሰማ የነበረውና እነዚህ ነገሮች በደንብ አርገን ይሄን ባለ መፍታታችን ብንቀጥል እና ያላየነውን አንግል ለማየት ብንፈክል እንፈልግ የግጭት መንስኤ ነው የሚሆኑት እነዛ ነገሮች እና እነዚህ አካባቢዎች ደግሞ ከምንም በላይ ሰላም ያስፈልጋቸዋል ሰላም ባልነበረባቸው ጊዜ አንድ ስንዝር መሬት ማረስ አልቻለም አንድም ነገር ተጠቃሚነት አልነበረም እናስታውሰዋለን የአካባቢውን ሁኔታ ስለዚህ እነዚህ ነገሮች ስርዓት ማስያዝ በሚንችልበት ስርዓቶችንም አክብረን በስርዓት ፍሬምወርክ ውስጥ ሆነን የሀገራችንን ክብርና ጥቅም እያስከበርን ማህበረሰባችንን ደግሞ ተጠቃሚ ማድረግ የምንችልባቸው እይታዎች ካሉ ያንን እይታ በፕራክቲሽነሮቹ አድቫይዝ መስራት እንደምንችል ነው እንግዲህ እንድናውቅ የፈለግነው እና የክቡር የገንዘብ ሚኒስትሩ ደግሞ እንዲመሩት ያደረግነው እዚህ ሀገር ላይ ያለውን ኢኮኖሚ እየመሩ ያሉ የአርብቶ አደር አካባቢን ሁኔታ ትክክል የሚረዱ የአርብቶ አደር ልጅም ስለሆኑ ይሄ በኢኮኖሚ ዙሪያ በእነዚህ አካባቢዎች ያለውን አስተሳሰብና ሁኔታ በደንብ ሰው አንደርስታንድ አድርጉ የተሳሳተው ሰው ካለ መልሶ እንዲያየው ትክክልም ከሆነ በደንብ በፍጥነትና በእንትን ፈጠራ በታከለበት መንገድ እንድንሄድበት መደረግ አለበት። የስከዛሬው መንገድ ብዙ አላስኬደንም። ስለዚህ ቢዝነስ አስ ዩዥዋል ከዚህ በኋላ አይሰራም። ሶ ወደ ኒው ኖርማል መግባት አለብን ነው። አሁን ጊዜ የሚጠይቀንን ሊደርሺፕ ነው መስጠት ያለብን። ህጎቻችንም ፖሊሲዎቻችንም ከጊዜው ጋር መራመድ አለባቸው። በእነዚህ አካባቢዎች ያሉ ጥቅሙ እንትኖችን ሀብቶችን አለመጠቀም እንደ ሀገር ጎድቶናል። እነሱ ህዝቡን ብቻ አይደለም የጎዳው እኛ እንደ ሀገርም ከዚህ ማግኘት ያልሚገባንን ሀብት አላገኘንም። ኢኮኖሚ ጥቅም እያገኘን አይደለም። አሁን የተጀመረው ግለት ሳይብ እንዳይበርድ መስተካከል ያለባቸው የህግ ማዕቀፎች ካሉ ደግሞ መስተካከል አለባቸው የሚለውን መልእክት ለማስተላለፍ ስለፈለግን ነው። የማያውቁትም ነገር ካለ እንዲያውቁ ግንዛቤ እንዲኖራቸውና ወደዛ እንዲሄዱ
የማይሆን ነገር እየጠየቁ እንዳይሆን ማለት ነው። ስለዚህ ባላንስ መደረግ ያለባቸው ጉዳዮች ካሉ ደግሞ ባላንስ ሊደረጉ ለማድረግ ነው ማለት ነው። 26 ላይ ሶማሌ ክልል ነው የሚከበረው ይሄ በዓል። የሶማሌ ክልል ነው አዘጋጅም የሆነው ቦታውን በኋላ ምን ነው የሆነው ማለት ነው። የምስራቅ አፍሪካ ላይ ደግሞ ተለያዩ ነገሮች ተነስተዋል። የጋራ ጥያቄዎችም አሉን፣ ካንትሪ ስፔሲፊክ ጥያቄዎችም ስላሉ እነዛን እኛ ለሀገራችን ግብአት የሚሆኑ ነገሮችን ከዚህ አግኝተናል። እንደ ሀገር ምንድነው ያሰብን ያለነው ጥናት እያደረግን ነው። ይሄ ራሱ ለኛ ጥናት ነው። እነዚህን ነገሮች ሰብስበን ትልቅ የአርብቶ አደር አካባቢ በተለይ የቆላማው አካባቢ የልማት ፕሮግራም እያዘጋጀን ነው እና ለዛ ፕሮግራም ዝግጅት ግብአት እንዲሆነን ስለፈለግንም ጭምር ነው ይህን ያደረግነው ማለት ነው። ሶ ያ ፕሮግራም ማለት ምን የት አለ፣ ማን ምን እየሰራ ነው፣ አሁን ያለውን ካወቅንና ማን ምን እየሰራ እንደሆነ ካወቅን ደግሞ በዘፈቀደ የሚሰራውን ስራ ሰብሰብ አድርገን መንግስት እየመራው የክልል መንግስታት የወረዳም እኛን ጨምሮ ከፌዴራል እስከ ክልል ያለን ሰዎች እንድንመራው እንፈልጋለን።